ስትልን ውድ የኢትዮ ሳንድሮይድ ዩቲዩብ ቻናል ቤተሰቦች እንዴት ናቸው? ዛሬ እንግዲህ አዲስ ይሆናል እናንተ ትማሩበት አላችሁ ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው ኪን ማስተር ቪዲዮ ኤዲተር ፕሮ ቨርዥኑን እንዴት በነጻ ዳውንሎድ ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። እንግዲህ የፕሮ ቨርዥኑ ምንድን ነው ጥቅሙ? እዚህ ጋር ዋተር ማርክ የለውም ማለት ነው። እሱን እንዴት በነጻ ዳውንሎድ ማድረግ እንደምንችል አሳያችኋለሁ ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከሱ ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዚህ ላይ የተወሰነ እንግዲህ እንዴት እኔ ዳውንሎድ አድርጌ እንዴት ኤዲት አድርጌ እንዴት ተጠቀምኩበት አሳያችኋለሁ ማለት ነው። በነገራችን ላይ እንግዲህ ዛሬ ማሳያችሁ ቪዲዮ ዩቲዩበር ካላችሁም ለእናንተ ይጠቅማችኋል ማለት ነው። እንግዲህ ዩቲዩብ ላይ ገብቼ ሰርች አድርጌ ብዙ ቪዲዮ አይቻለሁ። ኪን ማስተር ላይ አብዛኞቹ ዩቲዩበሮች በዋተር ማርክ አሳይተዋል ማለት ነው። አሰራሩን በሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። እንግዲህ ዛሬ ይሄ የምለቅላችሁ ቀኑ መቼ ነው? ማክሰኞ ማታ ነው ማለት ነው። የዛሬ ሳምንት ሌላ የሆነ አዲስ የሆነ ይዤላችሁ ቪዲዮ እቀርባለሁ ማለት ነው። እንግዲህ ዛሬ ይህን ቪዲዮ ላሳያችሁ ማለት ነው። ተከታተሉኝ። እንዳልኳችሁ እንግዲህ ምንም አይነት ገንዘብ አንከፍልም ማለት ነው። በነፃ ነው ዳውንሎድ የምናደርገው። እንግዲህ ኪን ማስተር ዋጋው እንግዲህ በቀይ እንዳከበኩላችሁ ይህን ያህል ማለት ነው። በወር እና በአመት የምንከብረው $5 እና $40 ነው። እንግዲህ ይሄ በዚህ ላይ ቀይ እንደምታዩት ዋተር ማርክ አይኖረውም ማለት ነው። እዚህ ላይ አናቱ ስታውን ስታዩት የነበረ እንግዲህ ይሄ አጠቃላይ ቪዲዮ በኪን ማስተር ነው ማለት ነው። በስልኬ በአፕሊኬሽን የሰራሁትኝ እንግዲህ ይህን ይመስላል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ምንም አይነት ዋተር ማርክ አናቱ ላይ የለበትም ማለት ነው። ሜድ ባይ ኪን ማስተር የሚል ጽሁፍ የለውም። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ላይክ፣ ሸር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ቀጣይ ማክሰኞ በአዲስ ቪዲዮ ይዤላችሁ እቀርባለሁ። እስከዛው መልካም ሳምንት።